ቶሌራ አባላለሁ የኢትዮጵያ ወታደር ወታደር ሳትሆን ስለወታደር አታውራ ቀድሞ ወታደር መሆን አለብህ ስለወታደር ለማውራት ወታደር ስትሆን ብዙ ነገር ታገኛለህ ድግድቃለ ጨለማውስ ትፋለማል በጠራራ ሰዓት ትፋለማል በድንጋዮች መሃል ትፋለማል በዝናብ መሃል ትፋለማል ጥቅጥቃለ ደኖች መሃል ትፋለማል ድንጋዮች ኮረብቶች መሃል ትፋለማል በሜዳ ትፋለማል የምትፋለመው ሌላ አላማ ኖሮ አይደለም ጀግንነት ፈልገህ አይደለም የምትፋለመው ዝና ፈልገህ አይደለም የምትፋለመው ክብር ፈልገህ አይደለም የምትፋለመው የምትፋለመው ሶስት አላማ ነገር ነው አለ አንዱ ለባንዲራ ትፋለማል ለሀገር ትፋለማል ለብሔር ብሔረሰቦች እኩልነት ትፋለማል ወታደር መሆን ከምንም በላይ ያኩራል ወታደር ሳትሆን ስለወታደር ብታወራ ትርፉ የውሃ ጥማት ብቻ ነው የኢትዮጵያ ወታደር ነው ኢትዮጵያ ለዘላለም ትኖር አላህ ኢትዮጵያን ይጠብቃት ሰላም ጤና ይስጥልኝ ክብራትና ክብራን ወዳጆች እንዴት አላችሁ በአንድ ቆፍጣና ወታደር ቶሌራ ይባላል ወታደር ቶሌራ በሱ መልእክት የዛሬውን እጥር ምጥን ያለች ዝግጅት ነው ይቀርብ ያለውኝ እጥር ምጥን ያሉ መረጃዎችን ምናልባትም ደግሞ እጥር ምጥን ያለ ምክር ተክሳጽና አስተያየት ወደ እናንተ ለማቅረብ ነው ተከስቻለሁኝ የተለያዩ ርዕሰ ጉዳዮች ናቸው ያሉን እነሱን ወደ እናንተ ማመጣ ይሆናል ወዳጆች አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና እጠይቃችኋለሁኝ ይመቻችሁ ወዳጆች የትም አትሂዱ ይህን ዝግጅት ሼር ማድረጋችሁን በምንም ተአምር አትርሱ እያልኩኝ ወደ መጀመሪያው እጥር ምጥን ያለች መረጃ ሳልፍ እምናገኘው ዛምቢያን ይሆናል ወዳጆች ዛምቢያ ዛምቢያ እንግዲህ በቅርቡ እንደ ምዕራባውያን ሀገር ሁላ ዜጎች ከሀገር ይውጡልኝ ከኢትዮጵያ ይውጡልኝ ዜጎቼ ደህንነታችሁ ያሰጋኛል በሚል ዜጎቿን ከ ኢትዮጵያ እንዲወጡ ማድረጓ ይታወቃል ከዚህ ጋር ተያይዞ ታዲያ ዛሬ ወዳጃችንና ታዋቂው አልማሪያ አንድ መረጃ ቀብለውናል ይሄን መረጃ ምንድነው ይሄንን ዛሬ ዛምቢያ ይሄንን ስትል ከአንድ ወር በፊት ሳማንታ ፓወር ለዛምቢያ ወደ 30 ሚሊዮን ብር ሆጭ አርገው እንደለቀቁላቸው የሚያሳይ አንድ የትዊተር መረጃ ተጋርቷል እንግዲህ ዛምቢያ ምናልባትም ዛሬ ይሄንን ውሳኔ እንድትወስን ያደረጋት ከሁሉም አፍሪካ ሀገራት ቀድማ ይሄንን ውሳኔ እንድትወስን ያደረጋትና አሜሪካንን ተከትላ ሌሎች ምዕራባውያንን ተከትላ ዜጎቼ ሆይ ቶሎ ከኢትዮጵያ ውጡ ብላ እንድትል ያደረጋት ዋናው ሰበቡ 30 ሚሊዮን ዶላር እንደሚሆን አልማሪያ ፕሮፌሰር አልማሪያ ጠርጥረው አጋርተውናል ከዚህ ጋም ተያይዞ ነው እንግዲህ ወዳጆች ዛምቢያ ኢትዮጵያን በ30 ብር እንደሸጠው ይሁዳ ሆነችባት ተብሎ እየተነገረ ያለው ከወደ እስራኤል የተገኘው መረጃ እንደሚከተለው ይቀርባል ወደ እናንተ ወዳጆች እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያንን እመልሳለሁ ወደ ሀገራቸው አንጠልጥዬ መልሳለሁ ስትል ዛሬ ገልጻለች እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያን ስደተኞችን ወደ ሀገራቸው እንደምትመልስ ቃል መግባቷን የጠቀሰው ዘ ታይምስ ኦፍ እስራኤል ዘገባ ነው እስራኤል ይህንን ያለችው ወደ ሀገሯ በስደት ከገቡት ኢትዮጵያውያን መካከል አራቱ የጦር ወንጀል የፈጸሙ በመሆናቸው ኢትዮጵያ ቅር መሰኘቷን መግለጿን ተከትሎ ነው ወዳጆች በጉዳዩ ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእስራኤል አቻቸው ናፍታሊን ቤኔት ጋር በስልክ መነጋገራቸው ታውቋል በኢትዮጵያ የጦር ወንጀል በመፈጸም መሪ ተዋናይ የሆኑ ወንጀለኞች ወደ ጎረቤት አገር እንዳይወጡ መንግስት ጥብቅ ቁጥጥር እያደረገ እንደሚገኝ ይታወቃል ያው እንደምታውቁት በሱዳን በኬንያ ድንበሮች በሙሉ ተከርቸም ሆኗል ተዘግተዋል ውልፍጥ የለም ህውሃቶች እንደ መርዝ እንደበላች አይጥ እዚህ እዛ ቢላወሱም እና ቢሯሯጡም ነገር ግን ማምለጫ ቀዳዳ የላቸውም እሱ በጣም እርግጠኛ ነው ነገር ግን በዘገባው ላይ እንደተገለጸው
ወደ አራት የሚሆኑ ከዚህ ከህውሃት ጋር በተያያዘ በተለይ የጦር ወንጀል የፈጸሙ አራት የሚሆኑ ሰዎች በእስራኤል መሸሸጋቸውን ተከትሎ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ቅሬታቸውን የገለጹት። አጠቃላይ የኢትዮጵያ መንግስት ማለት ነው። እሱን ተገን በማድረግ ነው እንግዲህ የእስራኤል መንግስት በምንም ተአምር እነዚህ አይነቶችንም አልታገስም እያንጠለጠልኩ ልክልሃለሁ ብላለች ማለት ነው። በተለያየ አጋጣሚ ወደ ውጭና ወደ ጎረቤት ሀገር የወጡ ወንጀለኞች ሲገኙም ሀገራቱ ከሀገራቱ መንግስታት ጋር በመነጋገር ኢትዮጵያ ውስጥ በህግ እንዲጠየቁ ለማድረግ እየተሰራ ይገኛል። በሰሜኑ የሀገራችን ክፍል ውስጥ ቀውስ ከተፈጠረ ወዲህ ማይካድራን ጨምሮ በተለያዩ የሀገሪቱ ክፍሎች የጦር ወንጀል የፈጸሙ ግለሰቦችና ቡድኖች ተጠያቂ ለማድረግ መንግስት በትኩረት እየተንቀሳቀሰ እንደሚገኝ ነው የተገለጸው። ከዚሁ ጋር ተያይዞ ነው እንግዲህ ወዳጆች በተለይ በእስራኤል ተሸሽገው የሚገኙ ማናቸውም አይነት የጦር ወንጀል የፈጸሙ በተለይም የህውሃት ወንጀለኞች ተንጠልጥለው እንደሚመጡ እስራኤል ቃል ገብታለች ማለት ነው። በዚህ አጋጣሚ በጣም በቅርቡም ልክ እንደዚሁ በጣም የበዛ ዘረኝነት ቅስቀሳ ሲያደርግ የነበረ አንድ የህውሃት ቡችላን በለው ወይስ ግልገል ብቻ ግን አንድ የህውሃት ልጅ እንደዚሁ በጣም መጠነ ሰፊ የሆነ ጥላቻ እና በጣም ህዝብን በህዝብ ላይ የሚያነሳሳ ጥሪ ሲያደርግ የነበረ ሰውዬ በእስራኤል መንግስት በቁጥጥር ስር ውሎ በተለይም ደግሞ በእስራኤል የሚገኙ ኢትዮጵያውያን ባደረጉት ርብርብ በቁጥጥር ስር ውሎ በቅርቡ እንደሚመለስ መመለሱን አላረጋገጥንም፣ ግን እንደሚመለስ ተረጋግጧል ማለት ነው። ይሄ የሚበረታታ ውሳኔ ነው። በየትኛውም ሀገር ቢሆን ወንጀለኞች ቦታ እንደሌላቸው ጥሩ ማሳያ ነው። እስራኤሎይ እናመሰግናለን ብለናል። ወዳጆች ወደ ቀጣዩ መረጃ ነው የምናልፈው። በቀጣዩ መረጃ የምንሰማው በጣም የሚያሳዝን ነገር ነው እንግዲህ የተሰማው። የህውሃት ትልቅ ወንጀል የተጋለጠበት ነው። ይህም ቀጥሎ የምንሰማው ነገር አምነስቲ ኢንተርናሽናል አንድ ሪፖርት አውጥቷል። ያ ሪፖርት ምን ይላል? በተለይ ከደፈራ ጋር በተያያዘ እኔ ህውሃቶችን ደጋግመን ያልነው ነገር እኔ ደጋግሜ ማስረገጥም የምፈልገው የህውሃት ሰዎች ተደፈርን ብሎ ለማማር ምንም ሞራል ግራውንድ የሌላቸው መሆናቸውን ይበልጥ እየተጋለጠ የመጣበት አንድ ሪፖርት አለ። እሱን ሪፖርት ነው ቀጥሎ የምንሰማው ወዳጆች። ቀጥታ ወደዛ ነው የምናልፈው። አምነስቲ ኢንተርናሽናል አንድ ሪፖርት አውጥቷል። እንዳልኳችሁ በተለይ ህውሃት ተቆጣጥሯቸው በነበረባቸው አካባቢዎች የተፈጠረውን በጣም የሚገርም አይነት ሰብአዊ መብት ጥሰት በተለይም ደግሞ የጾታዊ ጥቃት ላይ በጣም በጣም አስነዋሪ ድርጊቶች እንደተፈጠሩ የሚያትት አንድ ዘገባ ወጥቷል። ቀጥታ ወደዛ ነው የምናምራው ወዳጆች፣ አብረን እንከታተል። ይመቻችሁ፣ መልካም ቆይታ። የህውሃት ታጣቂዎች በንፋስ መውጫ ከተማ በዘጠኝ ቀናት ውስጥ ብቻ 71 ሴቶችን አስገድደው ደፍረዋል ሲል አምነስቲ ኢንተርናሽናል አስታወቀ። የህውሃት ታጣቂዎች በንፋስ መውጫ ከተማ 71 ሴቶችን አስገድደው መድፈራቸውን የተገለጸው ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል የህውሃት ታጣቂዎች በወረራ በያዙባቸው የአማራ ክልል አካባቢዎች ያደረሱት የሰብአዊ መብት ጥሰቶችን አስመልክቶ ያጠናከረውን ሪፖርት አውጥቷል። ተቋሙ በሪፖርቱ እንደገለጸው የህውሃት ታጣቂዎች በአማራ ክልል ደቡብ ጎንደር ንፋስ መውጫ ከተማ ከነሐሴ 6 እስከ ነሐሴ 15 ቀን 2013 ዓ.ም በከተማዋ በቆዩባቸው 9 ቀናት ውስጥ የተለያዩ ጥቃቶችን ፈጽመዋል። ታጣቂዎቹ ከፈጸሟቸው ወንጀሎች መካከል በቡድን ሴቶችን መድፈር፣ ንብረት ማውደም፣ መዝረፍና አጸያፊ ስድቦችን በንጹሃን ላይ መፈጸማቸውን ድርጅቱ በሪፖርቱ አስታውቋል። ስለ ተፈጸማቸው የቡድን አስገድዶ መድፈር አስመልክቶ በአምነስቲ ኢንተርናሽናል ቃለ መጠይቅ ከተደረገላቸው ሴቶች መካከል አንዷ ገበያ ነሽ የተባለች የከተማው ነዋሪ ናት። ምግብ በመሸጥ እንደምትተዳደር የገለጸችው የ30 ዓመቷ ገበያ ነሽ የ2013
ሆነብኝን መናገር ቀላል አይደለም። ለሶስት ሆነው ደፈሩኝ የደፈሩኝ ልጆቼ እያለቀሱ ትልቁ ልጄ 10 ታናሹ ደግሞ 9 አመቱ ነው። ሁለቱም ወታደሮች ሲደፍሩኝ እያዩ ያለቅሱ ነበር። ከደፈሩኝ በኋላ እየሰደቡኝ ሽሮና በርበሬ ወሰዱ። በጥፊ መቱኝ። በፊቴ መሳሪያቸውን ያቀባበሉ እንደሚገሉኝ አስፈራሩኝ ስትል ተናግራለች። ሌላኛዋ በህውሃት ታጣቂዎች ቡድን የተደፈረችው የ28 አመቷ ሐመል ማል ስትሆን እንጀራ በመሸጥ ህይወቷን የምትመራ የከተማው ነዋሪ ናት። የአስር አመትና የሁለት አመት ልጆች አሉኝ። ወታደሮቹ ልጆቼን እንዳይገሉብኝ ፈርቼ ነበር። ልጆቼን አትግደሉብኝ፣ እኔን እንደፈለጋችሁ አርጉ አልኳቸው። ትንሿ ተኝታ ነበር፣ ትልቋ ግን እያየች ደፈሩኝ። ምን እንዳየች ለመናገር አቅሙ የለኝም ስትል በህውሃት ታጣቂዎች የደረሰባትን ትናገራለች። ታጣቂዎቹ የሕክምና ተቋማትን ማውደማቸውን የገለጸው ይህ ዓለም አቀፍ የሰብአዊ መብት ተቋም በተለይም ተገደው የተደፈሩ ሴቶች ሕክምና እንዳያገኙ መደረጉንም አስታውቋል። ድርጅቱ ቃለ መጠይቅ ካደረገላቸው 16 ሴቶች መካከል 14ቱ በህውሃት ታጣቂዎች በቡድን መደፈራቸውን ተናግረዋል። አምነስቲ አክሎም በንፋስ መውጫ ከተማ በአጠቃላይ 70 ሴቶች በታጣቂዎች መደፈራቸውን ከከተማው ሴቶችና ህጻናት ጽሕፈት ቤት መስማቱን በሪፖርቱ አካቷል። የተቋሙ ዋና ጸሐፊ አግኔስ ካላማንደር በማጠቃለያ ሪፖርቱ ላይ በሰጡት አስተያየት የህውሃት ታጣቂዎች በንፋስ መውጫ ከተማ የጦር ወንጀል መፈጸሙን ከተጎጂዎች ያገኘነው መረጃ ያስረዳል ብሏል። የቡድኑ ታጣቂዎች አሁንም በአማራና አፋር ክልሎች ጥቃቱን ቀጥለውበታል ያሉት ዋና ጸሐፊው የፈጸሟቸው ያሉትን የሰብአዊ መብት ጥሰቶችም እንዲያቆሙ ጠይቀዋል። ወዳጆች እንግዲህ እንደ ተከታተላችሁት አምነስቲ ኢንተርናሽናል ይህንን ሪፖርት አውጥቷል። እኛ ደጋግመን እንደምንለው በተለይ የጾታዊ ጥቃት ላይ እኔ በዚህ ጉዳይ ላይ ምን የተለከፉበት ነገር እንዳለ እሱ ፈጣሪ ወቀው። ህውሃቶች ግን ከፍጥረታቸውም ጀምሮ በስልጣን ላይ የሚያሉ በየእስር ቤቱ ሲያደርጉ የነበረው ነገር በጣም አብዛኛውን ቅጣት ብለው የሚያስቡት ነገር ከጾታዊ ጥቃት ጋር የተያያዘ ነገር እንደሆነ ሁላችንም የምናውቀውና በጣም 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 አሳዛኝ የሆነ ነገር ነው። አሁንም በደረሱባቸው ቦታዎች በሙሉ በሚያሳፍር እና በሚያሳዝን ሁኔታ ሴቶች ላይ በተለይ ደግሞ እንግዲህ ልጆቻቸው ፊት በጣም የሚያሳፍር ነው እና በግሩፕ ሁላ በቡድን የጾታዊ ጥቃት እያደረጉ የነበረበት ሁኔታን አምነስቲ ኢንተርናሽናል ዘግቧል። አምነስቲ ለዘገባው በጣም ነው እናመሰግነው። ይህን አሳፋሪ ድርጊት የፈጸሙ ወንጀለኞች በቁጥጥር ስር የሚውሉበት ጊዜ ሩቅ አይደለም ብዬ ለማለት ወዳለኝ ወዳጆች፣ ምናልባት በመጨረሻም የምናልፈው እንግዲህ በተለይ ደግሞ ከመድፈርም ደግሞ ምናምን ዘሎ ከደፈሩ በኋላ የሚያደርጉትን ነገር ስንሰማት እዚህ ያለንን አንድ ቪዲዮ እናስታውሳለንና የሽሮና በርበሬ ዶሮ የቀራቸው ነገር እንዳልነበረ አንድ ቪዲዮ ላይ በቅርቡ ያየነውን ታስታውሳላችሁ አይደለም? ስለዚህ እስቲ እሱን እናስታውስ አብረን እንስማና በሱ እንለያይ ወዳጆች። አብይ ነው የምንፈልግ። እናንተን ምን ማንነካችሁ ማለት ነው? ምን በሉ እናንተ ቤት ለምሳሌ ዶቄት ወጥቶ ዶቄት ሊባ እሺ፣ ሌላስ? በርበሬ ከክምር ድንጋይ እዚህ እኛ ከውቶን ማጠቃለያ ትይ ታሩን መናሰድራቸው ምክንያቱም ይፈራ ነው እንዳይበሏቸው። አረ እንግልታችሁ ላይ ስሙን ተው። ምን ምን ይላሉ ግን? አይዞቷን ነካችሁ አንነካችሁ ማሉ። እዚህ ሰፈር ግን የማንንም ከብት አልበሉም። ዶሮ በልቷል። አይዟችሁ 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 ወራጆች። ይህንን እንግዲህ ያገኘ ነው ከዚህ ቀደም ነው። በተለይ በክምር ድንጋይና የመሳሰሉት አካባቢዎች ገብተው የነበረ ጊዜ ገብተው አከርካሪያቸው ተሰብሮ ወጥተዋል። እዚህ አጋጣሚ ቀጥሎም በገቡባቸው ቦታዎች እንደዚሁ አከርካሪያቸው ተሰብሮ እንደሚወጡ በጣም በጣም በእርግጠኝነት መናገር ይቻላል።
ዋናው ነገር አንድነታችን ህብረታችን ነው የመቀናጀታችን ነው ይሄ በጣም አስፈላጊ ነውና በዚህ መልኩ ኢትዮጵያውያን በአንድነት ማንወጣው ማናሸንፈው ማናልፈው ተራራና ዳገቁልቁለት የለም ስለዚህ በቅርቡ ህዋትን እንቀብረዋለን ብለን ለመናገር ነው ህዋት ሲባል እኔ በዚህ አጋጣሚ ቢለኔ ሲዩም ሰምታችኋቸው ከሆነ ሲኤንኤን ላይ በጣም የሚገርም አይነት ፐርፎርማንስ አሳይቷል ሲኤንኤኖችን በደንብ ነግረዋቸዋልና ጠላታችንን ህዋትን እንቀብራለን ብለው ጠቅላይ ሚኒስትሩ የተናገሩት ነገር እንዴት እንቀብራለን ይላሉ ብለው ሲኤንኤኖች በጣም ተደንቀው ሲጠይቁ ነበር ጠላትን መቅበር ታዲያ እንዴ እና ምን እናርግ ሬሳዝም ተብሎ ይቷል እንዴ ህውሃት ሲባል ግን የትግራይ ማለት እንዳልሆነ ይሄን ደጋግሞ መናገር ያስፈልጋል ሲኤንኤኖችም በሚገርም ሁኔታ ጠላትን እንቀብራለን ያሉትን ጠቅላይ ሚኒስትሩ ወደ እንግሊዘኛ ተርጉመው ህውሃትን ሳይሆን እነሱ ሲሉ የነበረው የትግራይ ህዝብ እንደዚህ ተባለ ብለው ሲሉ ነበር ይሄ ያሳፍራል በጣም ይገርማል እነሱም ደጋግመው ማስተጋባት የሚፈልጉት ነገር ይሄንን ነው ኤ እንዳልሆነ ደግሞ እኛም ደጋግመን ሳንሰለች መናገርና ማስረዳት መቻል አለብን እኛ ጸባችን ከህውሃት ጋር ነው የሚለውን አስመረን ልንናገር ይገባል ብዬ አምናለሁኝ ክብራትና ክብራን ወዳጆች አሁኑ እጥር ምጥን ያሉ መረጃዎች እጥር ምጥን ያሉ ምክር ተክሳጽና አስተያየቶቻችን ይህንን ይመስላሉ አብራችሁ ስለቆያችሁ ምስጋና የከፍ ያለ ነው በያላችሁበት ሰላም ጤና ፍቅር ጸጋ በረከት ከናንተ ጋር ይሁን ኢትዮጵያ ሀገራችን በክብር ወዳጆች ኢትዮጵያ ሀገራችን በክብር ለዘላለም ትኑር በሌላ ቪዲዮ እንገናኛለን በያላችሁበት ፒስ ባይ ባይ ላው